ሰላም ጤና ስጥልን ውድና ተወዳጀራችሁ የመግደ የቤተሰቦች በያላችሁበት የፈጣሪ ሰላም እንደ ምድራሻዋ እንደ ሰማይ ኳክብ ብዝዝት ርፍርፍ በልላችሁ ውድና ተናፋቅ ሆናችሁ ውድ ቤተሰቦች ሰላም ብያችኋለሁ። እንግዲህ በጣም አሞኝ ነበር። በእግዚአብሔር እርዳታ በሱ ግረት በሱ ቸርነት ትንሽ ተሽሎኝ ከሳምንት በኋላ ወደ እናንተ ትንሽ ብዙም ባይሻለኝም ትንሽ ተሽሎኝ ወደ እናንተ መጥቻለሁ። ፊቴ ሁሉ ቀየር ብሏል ወገኖቼ። እንግዲህ እኛ የምናስበው ብዙ ነገር ነው። ነገ ምን እንደሆነ ስለ ነገ ሳታውቁ ስለ ነገ አታስቡላል በቃል ሲነገርኛ ስለ ነገ ብዙ ነገር እናስባለን። ነገ ምን እንደሆነ ሳናቅ ማለት ነው። እንግዲህ ይሄ ደግሞ ምን እየሆነ ነው? እስቲ አውስቲ እንደዚህ አርገኝና ቆንጆ አስተርገኝ እስቲ በእናት እና ስለ ነገ እናስባለን ማለት ነውና በጣም አሞኝ ነበር። ዛሬ ትንሽ ይሻለኛል። በጣም ማውራት ትንፋሽ ሁሉ ያጥረኛል። እንግዲህ እኔ ብቻ አይደለሁም፣ ጓደኞቼም ታሞ ነው ያሉት። እግዚአብሔር ይማራችሁ ጓደኞቼ፣ በጣም የምወዳችሁ የማከብራችሁ ውድ ጓደኞቼ በእውነት እግዚአብሔር ይማረን። ዛሬ እኔ ትንሽ ይሻላለሁ። ሁለታችንን ጓደኞቼ ዛሬ ትንሽንና አንድ ጓደኛ ትንሽ ተስሎናል። እንግዲህ አንድ ጓደኛችን እሷ ትንሽ ልክ እንደኛ አልጸናባትም ነበር። እሷ ደግሞ ልክ እኛ ትንሽ ያለ ስንል እሷ በጣም ባሳባት። እንግዲህ እግዚአብሔር ይማርሽ የኔ ውድ የሚወድሽ ጓደኛዬ፣ ምሕረቱን ላክልሽልሻለሁ። ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ አማን ነው? እግዚአብሔር ይመስገን። ዛሬ የመጣሁት ትንሽ ለእናንተ ይጠቅማችኋል ብዬ ለእኔ የጠቀመኝን ነገር የጠቀመኝን እንድትጠቀሙ ብዬ ልነግራችሁ መጣሁት። ቪዲዮን ሰምታችሁ ለሌላ እንድታጋሩ ሼር እንድታደርጉ በትህትና እጠይቃችኋለሁ። ይሄ ደግሞ ለማንም ማመለጥ መሆን የሌለበት ነገር ስለሆነ ነው እና ወደ ሚዲያ ይዤላችሁ የመጣሁላችሁ። ኤሪያት የምትገኙት እህቶቼ ይሄ እድል አያመልጣችሁ። እኔም ከዚህ በፊት ብዙ ዓመት እዚህ አገር ቆይቼ ይህ ፓስፖርትን ቁጥር አላቆም ነበር እና ብዙዎቹ ብዙ ሰው ማለት ነው ማለት የሚገባበት ቦታ ሁሉ እቃማ እናሰራልሻለን እና ቁጥርሽን እንትን አምጪው ብሎ እንትን ስለ ይህ ደግሞ የፓስፖርትን እንትን ስለማላቅ ቁጥሩን ስለማላቅ ያው የለኝም ብያቸው ነበረ የምመልሶ የነበረው። እድል አላገኘውም። ከዚህ በፊት የዛሬ ስንት ዓመት ረብሻ የነበረ ጊዜ ፓስፖርታችሁ መጥታችሁ ከኤምባሲ ውሰዱ ተብሎ ተሰጥቶ ነበር። እኔ ደግሞ እዚህ አልነበርኩም፣ ገጠር ስለነበርኩት ያኔ ምንም ለመውሰድ አልተመቸኝም ነበር። ያ አለፈ ማለት ነው። አሁንም እንደ እኔ ሆናችሁ የፓስፖርት ቁጥር የማታውቁ ፓስፖርትን እንትን ወረፋ ለማሳት የምትፈልጉ እህቶች ብዙ እንዳላችሁ አውቃለሁ። ግን የፓስፖርት ቁጥር ስለሌለኝ ኤምባሲ ምን ብዬ ሂጄ ነው ፓስፖርት መውጣት የምችሉ ብላችሁ የምትጨናነቁት ኤሪያት ላይ ያላችሁ ውድ እህቶቼ ለእናንተ አንድ መፍትሄ ይዤላችሁ መጥቻለሁ። እባካችሁ ይሄ ቪዲዮ ሰምታችሁ ለሌሎቹ ሼር አድርጉ። ሼር ባታረጉ ሄዳችሁ እንድትናገሩ በትህትና እጠይቃችኋለሁ። ትላንትና ሪያድ መንግስት አዲስ ህግ አውጥቷል። ሰነድ አልባ የሆናችሁ እንደ እኔ በጠለብ መጥታችሁ የጠፋችሁ፣ እቃማችሁ የተበለገባችሁ፣ ሌላ ሌላ ነገር ያለባችሁ፣ እቃማ በሌላ ሰው ንቅል እንደምታረጉ፣ በላግን እንደምታስነሱ ሁሉ ነገር ዝርዝር ተቀምጦላችኋል። ይሄ እድል እንዳመጣችሁ ብዙዎቹ እቃማ ማሰራት የምትፈልጉ እህቶቼ እንዳላችሁ አውቃለሁ። ፓስፖርት አለምንም ቁጥር ሳይኖራችሁ መታወቂያ ሳይኖራችሁ ሄዳችሁ ፓስፖርት ማስገደብ ትችላላችሁ። እንዴት ነው ማስገደብ የምንችለው ብላችሁ ብትጠይቁኝ ቀጥታ ኤምባሲ ትሄዳላችሁ። ኤምባሲ ከሄዳችሁ በኋላ ቀጥታ ወዴት ትሄዳላችሁ? ሁሴን የሚባል አለ፣ በጣም ፈጣሪ የባረከው ስታዩ በጣም ቁጡ ይመስላል፣ አይደለም፣ በጣም ጥሩ ሰው ነው። ትገቡና ሁሴን ጋር ትገቡና ሁሴን ትሉና ደብዳቤ ለመለዝ እንድጽፍልኝ እፈልጋለሁ፣ ፓስፖርት ማውጣት መገደብ ስለሚፈልግ የፓስፖርትን ቁጥር መሳብ እፈልጋለሁ ብላችሁ ስትጠይቁ ሁሴን ደግሞ ደብዳቤ ጽፎ
እና ኩሩጅ አርጎ ይሰጣችኋል። ያ ነገር ይዛችሁ ወደ መለስ ትሄዳላችሁ። መለስ ሄዳችሁ ደግሞ አለምንም እንትን ወረቀቱን ታሳያላችሁ። ያ ከኤምባሲ የተጻፈላችሁ ደብዳቤ ወረቀቱን ስታሳዩ እዛ ሄዳችሁ የእጅ አሻራ ትሰጣላችሁ። የፓስፖርታችሁ ቁጥር ይወጣላችኋል ማለት ነው። እንግዲህ እኔ ሂጄ አስቀድሜ ነው እንግዲህ ይሄ ፎቶ እኔ አላቅም ዛሬ ዝግባሪ እኔ የሚሄደው መቼ እንደሆነ አላቅም። እስኪ የብጭ እዚህ ጋር ጭብር አድርጎ አያችሁ፣ እኔ አስቤ ነው ይታያል። እስኪ እዚህ ጋር የእኔ ፎቶ ይታያል። ይሄ አሁን መጀመሪያ ጠላብ የመጣሁት ቤት አያቸው፣ እዛ የነበርኩት እንጃ። እኔ እንደ ፎቶ እንደዚህ አይነት ፎቶ ተነስቼ ማላቅም፣ ዩኒፎርም ለብሼ ማላቅም። እንግዲህ እንደዚህ አድርጎ ሰጥቶኛል፣ ከፍዬ ምናምን ነገር የመጣሁት ነው። ይሄው እኔ ምንም ቁጥር አልነበረኝም። እዛ ሂጄ ከመለዝ ነው ይሄ ወረቀት ይዤ ስቤ የመጣው። ከዛ በኋላ ይሄ የመጀመሪያ የፓስፖርቴ እንትን እዚህ ጋር ቁጥር አለ። በዚህ ቁጥር ነው ፓስፖርት አስገድቤ የመጣሁት። ምንም መለስ ስትሄዱ ምንም አትከፍሉም፣ በነፃ ነው የሚሳብላችሁ። አጠቃላይ የጨረስኩት ያው 400 ብር 400 ብር ነው ያለቀው። 400 ብር አይደለም፣ የሆነች ጓደኛዬ ፓስፖርት ከአገር ፓስፖርት ቁጥር ለማሳብ የኢትዮጵያ 20,000 ብር ተብሎ አለ፣ እንዴት ነው እናስበው ስትለኝ፣ አይ እኔ አልፈልጉም 20,000 ብር ከፍዬ ከሚያሰበው ምን ያደርግልኛል ይቅርብኝ ብዬ ትቼ ነው። ግን መጨረሻ ላይ ይህን እድል አግኝቼ ሄጄ፣ ብዙዎቹ የማታውቁት አላችሁ። እኔ ራሴ ስቲል አላቆም ነበር፣ የሆነ ጓደኛ ነግራኝ ነው ሄድኩት። ግን ሄጄ ተሳክቶልኛል። መጀመሪያ ሁሴን አልሰጣችሁም እላችሁ አላውቆ ማለት ነው። ግን ኧረ ሁሴን ተባ፣ እኔ እንደውም አልሰጥሽም ሂጂ አለኝ። መጀመሪያ ሄጄ መለስ ሂጄ መለሱኝ አልኩት። እኔ ግን አልሄድኩም፣ ውሸት ነው። አያችሁ ሌባ መቼም ይያዛል። ማን ነው የመለሰሽ ንገሪ ሲለኝ፣ ያው መለሱኝ። ምን አይነት ልጅ ነው የመለሰኝ ንገሪ ሲለኝ፣ የሆነ ጸየም መረዘም ማለት ስለው፣ ውሸታም አንቺ ረዥም ማለ ጸየም ማለ ዛለ እንደ ምናምን ብሎ ሲያባርረኝ፣ ማለት ምን አይነት ልጅ ነው የመለሰሽ ንገሪ ብሎኝ ሲያፋጥረኝ ነው የነገር የነገርኩት። እና ረዥም የነበረም ልጅ አልነበረም፣ እዛ አጭር ወፋ ፍራም የሆነ ልጅ ነው ያየሁት። እጄ ሳየው ግን ስቄ ስቄ ብቻ፣ እኔ ሁሴንን ካወሹ እንዴት ነው አጎትሽን ማታቂ ውጭልኝ ብሎ ሲያባርደኝ ቆይቼ እጄ ነው ይህ ነገር እጄ የመጣሁት። ሄዳችሁ ደግሞ እድል ተጠቀሙ። አሁን እዚያ ያለ አገር መቆየት የምትፈልጉት እና ምንድን ነው ፓስፖርት አወጥታችሁ በጠለብ የመጣችሁ ናችሁ ይቃማ ማሰራት የምችሉት። እንግዲህ በህጋዊ መጥታችሁ ይቃማችሁ የተበላሸባችሁ ማሰራት ትችላላችሁ። እንግዲህ አሰሩት እላችኋለሁ። በባህር የመጣችሁ በዝየራ የመጣችሁ ይቃማ ማሰራት አይቻልም። ይቃማ ማሰራት የሚችሉት እንደኔ መጥታችሁ የጠፋባችሁ ይቃማ ደግሞ በህጋዊ መጥታችሁ ይቃማ ገዝታችሁ በውጭ መጥታችሁ ሰዎቹ በለጋ ያደረገባችሁ እሱን ማስነሳት ትችላላችሁ። ተፈቅዶላችኋል። ሳኡዲ አዲስ ህግ አወጥታለች። እንግዲህ ወደያችሁ 3 ወር አስቀድማችሁ ፓስፖርታችሁን አወጥታችሁ ህጋዊ መሆን ትችላላችሁ እላችኋለሁ። ቪዲዮን ከተመቻችሁ እንግዲህ ከበሽታ ትንሽ ሻል ስላለኝ ነው የገባሁት፣ ላይክ ሼር አድርጋችሁ አስደስቱኝ። እወዳችኋለሁ። ኢትዮጵያ ሀገሬ ለዘላለም እየሳቀች ትኖር። ጦር ሜዳ የሚገኙ ወንድሞቻችንም እግዚአብሔር ጥላ ከለላ ይሁንላችሁ። ሁሌም ማስቦም ለነሱ ነው፣ ሁሌም የሚጨነቆም ለነሱ ነው። ሁላችሁም በያላችሁበት ስለ ኢትዮጵያ መከላከያ እያላችሁ ጸልዩ። እወዳችኋለሁ። ላይክ እና ሰብስክራይብ ማድረጉን አትዘንጉ። ባይ